ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ማታቆኝ ያው ነው መባላሉ መታቆኝ ሰው ያው ቤተሰቦች ተዋውቀን ገና ወቀታችሁን አሳጥቱ እና በመቀጠል የዩቲዩብ ቻናሌን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ቤተሰብ ላይክ አድርጉ ሼር አድርጉ ለጓደኞቻችሁ አንዳንድ ጠቃሚ ለጀማሪዎች የሚሆን ቪዲዮችን የምለቅ ስለሆነ እና ቲክቶክም አለን በዚሁ አቀጣሚ ፎሎ ያደረጋችሁ አበረታቱን አብሬያችሁ የነበርኩት ናሁም ነበርኩኝ እንደምላችሁልኝ ሰላማችሁ ብዝት ይበልኝ አመሰግናለሁ ቻው።